ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يمعنا دعاء سلك. تاتار كفل هاي هولت دبدابيو فتصوم زحشان بر دبدابيون تراسو بيان بو بقوم بيت قلب بحل كان بر قطوس كن من امساي شبر ده ترامة ريكتن بر يان ببو اندي هلال بس ما يوجي تا بارلحسن يا مدرون يا ورسن بفترة توجو لايش ومن كما مركو جيهونو نقوز وزوفر سيف الدين قطوز يقبزلنا لأكابا بيوابا دبيتو نيا بمدر يا الله باري اوچنن بريلوچ من ماري الله جوه مقارا جاو تقل توس تتاجو سيطاوك بفيت بريلوچ تمكرو قدايا جوهنم لن ياسر كبو نيا لالك كسان نازنم لسمو تاقرابي عن نرارام آقراتن كفتنالي مريتن كموفسيرو تشادرة نال يتن بتشيخون نادن ياتشو هادلن يتن يوع مريت تدبك عاتشو هادلج يتن يوع سهاجري تدبك عاتشو هادل مريتو موهاو مينيانو كسيفو تشاتشن مابلجا كجاتشن متبك ايلا تشوهن فرسو تشاتشن فدان سيفو تشاتشن مبرك طورو تشاتشن سنداكي كستو تشاتشن دراش لباتشن اند ترارا قطراتشن داشوان مشوكوش كنيا يكلاكروم ወታደሮችኛን መቋቋም አይችሉም ዱአችሁን በእኛ ላይ ደርስ ምክንያቱም ሐራም በልታችኋል ሰላምን አጥፍታችኋል መሐላችሁን አፈሳችኋል አመጽና በደል በእናንተ ዘንድ ተሰራጭቷል በውርደት አብሽሩ ዛሬ ተሰሩት በነበረው ሥራ የውርደትን ምንዳት መንዳላችሁ በዳዮች ምን አይነት አመላለስን እንደሚመለሱ ያውቃሉ ወሬ ሳታበዙ ፈጣን ምላሽ ስጡን ይላል ደብዳቤው ደብዳቤው ባጭሩ ሁለት አማራጮችን ነበር ያዘው እጅ መስጠት ወይም ጂሃድ ቁጡዝ ወዲያው ማካሪዎቹን ሚኒስትሮቹንና ዑለሞቹን በመሰብሰብ ሹራ ማድረግ ጀመሩ ቁጡዝ ግን እጅ መስጠት የሚለው ምርጫ ጭራሽ ልብ ውስጥ ውል አላደረገው ሀቅ ወይም መብት በትግል እንጂ በደመና እንደማይገኝ አጥብቆ ያውቃል ድንበሩን ያለፈ ኃይልን በኃይል መቆርቆም እንጂ በደሉን እንዲያቆም ለማሳመን መጣር እንደማያዋጣ ያውቃል። የቁጡዝ ውሳኔ ግልጽ ነበር ጂሃድ። ነገር ግን ከቁጡዝ ጋር ያሉት ተሰብሳቢ የቁጡዝን ያህል ጀግንነትና ወኔ ያልነበራቸውም። በእርግጥ በጦር ቴክኒክ የተካኑ ለዲናቸው ጥልቅ ፍቅር የነበራቸው ነበሩ። ነገር ግን ታታርን የሚያክል ከደቡብ ኮሪያ እስከ ሶሪያ የሚደርስ ግዛት ያላቸው ፋርሶችን ኢራቆችን ሶሪያዎችን ቱርኮችንና ራሽያዎችን ያንበረከኩ ኃይሎች ከነርሱ ጋር ሲነጻጸሩ ፍርሃታቸው ልክ ነበር ያስብላል ከዚህ በላይ ደግሞ በጊዜው ታታሮች ተሸነፉ ሲባል ከሰማህ አትመን የሚል አባባል ነበር እነዚህ ሁሉ ተደማምረው በቁጡዝ ሐሳብ ለመስማማት አንድ ሁለት እንዲሉ አደረጋቸው ቁጡዝ ይህን ፍራታቸውን ለማስወገድ ምን አደረገ? ቁጡዝ ማፍራታቸውን ሲመረከት በቆራጣ አንደበት ታታሮችን እኔ ራሴ እጋፈጣቸዋለሁ እጋጥማቸዋለሁ አላቸው ከልቡና ከእውነቱ ነበር። አዎ ገና ስልጣኑን በቅርቡ ቢይዝም ከጂሃድ ግን አይከለክለውም። ቁጡዝ ወታደሩን ልኮ እርሱ ዙፋኑ ላይ ተቀምጦ ስልጣኑን ማጣጣም ይችል ነበር የሚወቅሰውም ሰው አልነበረም። እርሱ ግን ይህን አላደረገ። በቁጡዝ ንግግር የስብስቡ ወኔ ማቆጥቆጥ ጀመረ። ቁጡዝ ንግግሩን ቀጠለ። ስለ ዲናቸው ሲሉ እንዲሞቱ ወኔያቸውን መቀስቀስ ጀመረ። እናንተ አሚሮች ሆይ ከግምጃ ቤት ገንዘብ ስትበሉ ኖሯችኋል።
ዛሬ ግን ዘመቻ ፈራችሁ። እኔ መሄዴ ነው። ጂሃድን የመረጠ ይከተለኝ። የማይፈልግ ግን ቤቱ ይቀመጥ። አላህ ግን ይመለከተዋል። በሙስሊም ሴቶች ላይ የሚደርሰው በደል በርሱ ጫንቃ ላይ ነው። ንግግሩ ልቦቻቸውን አንቋቋ። ቁጡዝ ይበልጥ ስሜቱ እየጨመረ ወኔው እየተቀጣጠለ መጣ። እናንተ አሚሮች ወይ ለኢስላም እኛ ካልሆንለት ማን አለው? እጅግ ልብ የሚነካ ንግግር ነበር። ይህን ጊዜ ኢማናቸው አንሰራራ። በቁጡዝ ንግግር ልባቸው ተነካ። በእንባ ተራጩ። በእርግጥም ያስለቅስ ነበር። ሁሉም እየተነሱ ለጂሃድ መስማማታቸውን ገለጹ። ምንም ያህል ዋጋ ቢያስከፍልም ታታሮችን ለመግጠም ቆረጡ። አላሁ አክበር! ይህ ሁሉ የእውነተኛው መሪ ቁጡዝ ጥረት ነው። እነዚህ አሚሮች ወኔያቸው የተነሳው በቁጡዝ ንግግርና ውሳኔ ስለሆነ ምናልባት ዳግም ፍርሃት ልባቸውን አንኳኩቶ ከውሳኔያቸው እንዳይመለሱ ቁጡዝ ከባድ እርምጃ ወሰደ። የሆላኩን መልእክተኞች አንገታቸውን ቀልቶ የከተማው በር ላይ እንዲሰቀሉ አደረገ። አሁን ምንም ሐሳባቸውን ለመቀየር የሚያስችላቸው አማራጭ የለም። ታታሮች ጋር ከጦርነት ውጪ ሌላ የሚያገናኛቸው ነገር አይኖርም። በሌላ በኩል ከተማው በር ላይ መስቀላቸው የከተማው ሕዝብ እንዲያያቸውና መሪያቸው ታታሮችን እንደማይፈራ ሲያውቁ ሞራላቸውን የሚያሞቅ ድርጊት ሲሆን፣ ታታሮች በበኩላቸው ጥቂትም ቢሆን እንዲደነግጡ ያደርጋቸዋል። በእርግጥ ኢስላም በምንም ምክንያት ቢሆን መልእክተኞችን መግደል በፍጹም አይፈቅድም። የጠላቱ ምንነት እጅግ የከፋና የራቀ ቢሆንም ኢስላም ጠላቶቻችን ሕፃናት፣ ሴት፣ አረጋውያን ሳይለዩ ስለገደሉ እኛም ድንበር እንድናልፍ የሚፈቅድ ሃይማኖት አይደለም። ቁጡዝ በዚህ ኢጅቲሃዱ ስህተት ሰርቷል። አላህ ይቅር ይበለው። ቁጡዝ በዚህ መልኩ የአሚሮችንና የሕዝቡን ወኔ ካነሳሳ በኋላ ሰራዊቱን የሚያሰናዳበት ገንዘብ አጠረው። ግብፅ በጊዜው በኢኮኖሚ ቀውስ እንደተመታች አይተናል። ድልድዮችንና ምሽጎችን ለማስተካከል የሙጃሂዶቹን ትጥቅና ምግብ የሚሸፍን በጣም ብዙ ገንዘብ ያስፈልገዋል። ግምጃ ቤቱ ደግሞ ተራቁቷል። ቁጡዝ ይህን ችግር ለመፍታት ከአሚሮቹ በተጨማሪ ዑለማዎችን ለሹራ ሰበሰበ። ሁሉም መፍትሄውን ለማምጣት ማሰብ ጀመሩ። ቁጡዝ አንድ ሐሳብ አቀረበ። ሕዝቡ ላይ ግብር መጣል የሚል ነበር። ግብር በኢስላም የለም። ስለዚህ ቁጡዝ ሐሳቡን አቅርቦ የዑለማዎቹን መልስ መጠበቅ ጀመረ። በጊዜው የ80 ዓመት ዕድሜ ባለጸጋ የነበሩት ሱልጣኑል ዑለማ በመባል የሚታወቁት ታላቁ ሸይኽ አልዒዝ ቢን አብዱሰላም እንዲህ አሉ። ጠላት የሙስሊሙን ዓለም ለመዋጋት ከመጣ ሙስሊሙ ዓለም ላይ መመከት ይወጅብበታል። ለሰራዊቱ ማገዣ ከዘካ በላይ መውሰድ በሁለት ቅድመ መስፈርቶች ይፈቀዳል። በይተል ማል ውስጥ ገንዘብ ከሌለና እናንተ አሚሮችና ባለሥልጣኖች ያላችሁን ሀብት ከፈረስና ከመሳሪያችሁ ውጭ ሸጣችሁ ከሕዝቡ ጋር እኩል ስትሆኑ ይፈቀዳል። ነገር ግን መሪዎቹ ዘንድ ትርፍ ገንዘብ እያለ የተራውን ሕዝብ መንካት አይፈቀድም። ሁለተኛው ሸርጥ በጣም ከባድ ነበር። አሚሮች ሀብታቸውን ሸጠው ከተራው ሕዝብ ጋር በሀብት እኩል መሆን አለባቸው። ቁጡዝ የሸይኹን ንግግር ተቀብሎ ያለውን ገንዘብ በሙሉ አውጥቶ በመሸጥ በይተል ማል አስገባ። አሚሮችንም እንደ እርሱ እንዲያደርጉ አዘዛቸው። ሁሉም ፈቃደኛ በመሆን ትዕዛዙን አከበረ። በጥቂት ጊዜያት የወታደሩን ትጥቅ ብቻ ሳይሆን ለግብፅ ድሃዎች የሚተርፍ ገንዘብ ተጠራቀመ። ለካስ የግብፅ ሀብት በአሚሮቹ ሲበዘበዝና የመሪዎቹን ኪስ ያደለም ኖሮ እንጂ ግብፅ ችግር አይገጥማትም ነበር። በዚህ መልኩ አሚሮቹም ከሕዝቡ ሀብት ንጹሕ ከሆኑ በኋላ ትልቁ ችግር ተፈታ። አልሐምዱሊላህ፣ ዝግጅቱ ተጀመረ። ቁጡዝ ፈለስጢን ሄዶ ታታርን ለመግጠም ወሰነ። ሁሉም አሚሮች ግን ሐሳቡን ተቃወሙ። እነርሱ ያሰቡት ታታርን ግብፅ እስከሚመጡ ጠብቆ መከላከል ነበር። ፈለስጢን ድረስ መሄድ ለምን ያስፈልጋል? በተጨማሪም ፈለስጢን የእሱ ግዛት አይደለችም። ቁጡዝ ግን ራቅ አድርጎ ነበር የሚያስበው። ቁጡዝ የጦሩን ስትራቴጂና ፈለስጢን ድረስ መሄዱ ያለውን አስፈላጊነት በደንብ አስረዳቸው። አንድ
የግብጽ መረጋጋት ከድንበሩ ነው የሚጀምረው። ጎረቤት ሀገር ውስጥ ጠላት ያለ መረጋጋት አይኖርም። ሁለት የጦርነቱ ሜዳ ጠላት ክልል ውስጥ ማድረጉ ጠላት ላይ የሞራል ጫና ከመፍጠሩ በተጨማሪ አላህ አይበለውና ሽንፈት ቢገጥማቸው ለማፈግፈግ እድል ይኖራቸዋል። ሶስት የጦርነቱን ቦታና ጊዜ ቀድሞ በመወሰን ጠላትን ማስደንገጥ ድል ለማድረግ ትልቅ ተጽዕኖ አለው። አራት ግብጽ ምንም ጥቃት ባይደርስባትም ፍልስጤም ያሉ ወንድሞቻቸውን መርዳት ኢስላም ያሳቸዋል። አንድ ሀገር ያለ ሙስሊም ጠላት ካጠቃው ሌላው ሀገር ያለው ሙስሊም ሊረዳው ግድ ይለዋል። እነዚህ ሐሳቦች ተደማምረው ቁጡዝ የጦርነቱን ቦታ ፍልስጤም ድረስ እንዲወስድ አደረጉት። አንዶቹ በሐሳቡ ተስማሙ። የኃይል መጀመሪያ ኢማን። ዝግጅቱ ተጀመረ። ህዝቡ በወኔ መሞላት ያስፈልገዋል። በኢማን ማነጽ ግድ ይለዋል። ይህን ዓላማ ለማሳካት የዘመኑ የሐቅ ዑለማዎች እነ ኢዝ ኢብን አብዱሰላም ተንቀሳቀሱ። የግብጽ ኢማሞች ሚንበሮቻቸውን የጂሃድ መድረክ አደረጓቸው። ዑለማዎች ደርሳቸውን ስለ ጂሃድ አደረጉ። ህዝቡን በጂሃድ ፍቅር ሞሉት። ስለ ጀነት ነገሯቸው። የዱንያን ፍቅር ከልባቸው ፋቁላቸው። ኹጥባዎች ስለ ኻሊድ፣ ስለ ኡበይዳ፣ ስለ ቃዕቃ፣ ጣሪክ ኢብኑ ዚያድ፣ ሰላሁዲን አልአዩቢ ሆኑ። በድር፣ የርሙክ፣ ሙዕታ፣ ቃዲስያ፣ ሂጢን፣ ተወሱ ሙጃሂዶች ልምምዳቸውን አጠናከሩ። ልምምዱና ዝግጅቱ ለአምስት ወር ዘለቀ። ቁጡዝ እንደገና ሌላ ችግር ገጠመው። ወደ ፍልስጤም ለመሄድ በአካ ከተማ ማረፍ ግድ ሆኖበታል። አካ ደግሞ በመስቀላውያን እጅ ናት። መስቀላውያን ለሙስሊሞች ያላቸው ጥላቻ የታወቀ ሲሆን ከታታሮች ጋር መተባበራቸውን ግልጽ ነበር። ምንም እንኳ አካ የድክመት ወቅቷ ላይ ብትሆንም እጅግ በጣም ጠንካራ አጥር አላት። ቁጡዝ አካን ለመክፈት ቢሞክር ሰራዊቱ ላይ አሉታዊ ተጽዕኖ መፍጠሩ አይቀርም። በእርግጥ መስቀላውያንም ታታሮችም የሙስሊሙ ጠላት ናቸው። ነገር ግን ታታሮችን ማስቀደም አስፈላጊ በመሆኑ የቁጡዝም እርምጃ ከአካ ጋር ስምምነት መፍጠር ነበር። ስምምነቱም ሙስሊሞች ታታሮችን ሲያጠቁ መስቀላውያን ከኋላ እንዳያጠቋቸው የሚጠይቅ ነበር። አካዎች የሙስሊሞች ጥላቻ ቢኖርባቸውም ከታታሮች ይልቅ የሙስሊሞች ቃል ኪዳን ያስተማምናቸዋል። ስለዚህ ገለልተኛ አቋም ለመያዝ ተስማሙ። መስቀላውያን ቢስማሙም ቁጡዝ ግን ስለማያምናቸው ቃላቸውን ቢያፈርሱ ታታሮችን ትቶ እነርሱን እንደሚያጠቃና አካንም ሳይከፍት እንደማይመልስ አስጠነቀቃቸው። በምትኩ ቃላቸውን ከፈጸሙ የታታሮችን ፈረስ በርካሽ ዋጋ እንደሚሸጡላቸው ነገሯቸው። አካዎች የፈረስ እጥረት ስላለባቸውና የታታሮች ፈረስ ጠንካራ መሆኑን ስለሚያውቁ ቃላቸውን እንደሚጠብቁ ገለጹ። የሰራዊቱ መጽዳት ሰራዊቱ ከችግሮች ስለመጽዳቱ ሱብሃንአላህ። ከዚህ ሁሉ ዝግጅት በኋላ ይህ ሁሉ ሰራዊት ከተሰባሰበ በኋላ እውነተኛው ሰዓት ሲቀርብ ተሰግስገው የነበሩ ልበ ደካማዎች ተጋለጡ። የቁጡዝ እንቅስቃሴ ተራ ነሻጣ መስሏቸው ዜሮኛው ሰዓት ሲደርስ ማፈግፈግ ጀመሩ። አዎ በሽሽት ፈረጠጡ። የመን ድረስ የሸሹ ነበሩ። ይህ እርምጃ በሰራዊቱ ላይ ተጽዕኖ የሚፈጥር ሊመስል ይችላል። ነገር ግን በውስጡ ትልቅ ኸይር ነገር አለው። ምክንያቱም ሰራዊቱ ቆሻሻውን አራገፈ ማለት ነው። እነዚህ ሰዎች አብሯችሁ ቢሄዱ ምን ሊፈጠር እንደሚችል አላሁ ሱብሓነሁ ወተዓላ በሱረቱ ተውባ እንዲህ በማለት ገልጾታል። ከእናንተ ጋር በወጡ ኖሮ ጥፋትን እንጂ አይጨምሩላችሁም ነበር። ሁከትንም የሚፈልጉላችሁ ሲሆን በመካከላችሁ በማሳበቅ ይቻኮሉ ነበር። በእናንተ ውስጥ ለእነርሱ አዳማጮች አሏቸው። አላህም በዳዮችን አዋቂ ነው። ጉዞ ወደ ፍልስጤም ይቀጥላል።